እንግዲህ የኢትዮጵያ ንግድ ባንክ ትልቁ የሀገሪቱ ጀርባ አጥንት ነው ይታወቃል። ትልቅ አገልግሎት ነው የሚሰጠው። በዚያው ልክ አሁን ወደ ፌደራል ፖሊስም ስንመጣ ለምሳሌ ከባንክ ጋር በተያያዘ በጣም በርካታ የባንኩ ሰራተኞች በእንዲህ አይነት ተሰማርተው በአንድ አመት እንኳን አንድ መረጃ የሚያሳየው ወደ 55 መዝገቦች ፌደራል ከፍተኛ ፍርድ ቤት ይቀርቡ እንደዚህ ያጭበረበሩ ምናምን ማለት ነው። እንደተባለው ስርቆቱ አይጠፋም በየቦታው። ግን ከዚህ ጋር ተያይዞ የሚነሳው ምንድን ነው? እንዲህ አይነት ዘመናዊ ቴክኖሎጂዎች እውነት ነው አሁን ሲቢ በጣም ኑሮ ያቀላል፣ በቀላሉ የትኛውንም አይነት እንቅስቃሴ ለማድረግ በጣም ጠቃሚ ነው፣ ፈጣን ነው። ዓለም አቀፍ ያው ይዘቱም ይሄንን ስለሚያመለክት ማለት ነው። ግን ደህንነቱ ላይ ምንድን ነው? አሁንስ ምንድን ነው አስተማማኝነቱ? እንዲህ አይነት ነገር በቀላሉ እንትን እንዳይደረግ ቅድም ከጠቀሱልኝ ባሻገር ደህንነቱ የተጠበቀ እንዲሆን፣ ምክንያቱም ዝም ብሎ በቀላሉ ማንም ገብቶ እንደፈለገ እንዳያደርግ ምንድን ነው ቁልፉ ነገር መሰራት ያለበት የሚለውን አንድ ፖይንት እና ሁለተኛ፣ ዞሮ ዞሮ እነዚህ ሰዎች የኢትዮጵያ ንግድ ባንክ ደንበኞች ናቸው። ደንበኞቹ ነው እንዲህ አይነት ነገር ተሞኝተውም ተደልለውም ትርፍ ፍለጋም ነው ያው ብዙ ሰዎች አሁን የሚስማሙበት ሰው ያልነገደውን እንትን ያላለውን አሁን ቆጥበሃል ተሸለም ሲባል ሎተሪ ደርሷል ሲባል እጣ እንኳን ሳይቆርጥ ምንድን ሆን አንዳንዶች የሚነግሩት እጣ እንኳን ሳይቆርጥ ደርሷል ሲባል የሚደውላል እና እንዲህ አይነት ከሞኝነትም ምናምን ተያይዞ የሚመጣል። ዞሮ ዞሮ ግን ቢሞኙም የእነሱ ገንዘብ ነው፣ ንግድ ባንክ ውስጥ ያለ ገንዘባቸው ነው በሌቦች እየተዘረፈ ያለው እና እንዲህ ካሳ የመክፈል እንዲህ አይነት ነገር አለ። ምናልባት ከአሰራር አንጻር ሁለት ጥያቄዎች ናቸው። ከመጀመሪያው ልጀምርና ከሲስተም አንጻር ያው ቅድም የጠቀስኩት ሲስተም አለ። አካውንት ላይ ያንዳንዷን እንቅስቃሴ ሪከርድ አድርጎ የሚያሳይ ማለት ነው። በተጨማሪም አለርት የሚሰጥ ከሆነ ትራንዛክሽን ሲሰራ ከሆነ አማውንት በላይ ትራንዛክሽን የሚሰራ ከሆነ ወይም አንድ ቴለር የተለያዩ በዛ ያሉ አካውንቶችን እያየ ከሆነ አለርት ይሰጣል፣ አክሽን እንዲወሰድ ወይም ደግሞ ቬሪፋይ እንዲደረግ። ስለዚህ ኤኒ ለየት ያለ አክቲቪቲ ካለ ያ ሲስተም ስለሚያሳየን በዛ ሲስተም ተሞርክዞ አክሽን ይወሰዳል። በጣም ብዙ ሊዘረፉ የታሰቡ ወይም ደግሞ ትራንስፈር ተደርገው ሪቨርስ የተደረጉ በጣም ብዙ አማውንቶች አሉ። እንደው በቁጥር ደረጃ አልያዝኩትም እንጂ አቴምቱ ነው በጣም ትልቅ። ብዙ አማውንቶችን መመለስ ተችሏል። በጣም ትልቅ ኢንተርምስ ኦፍ ፐርሰንቴጅ በጣም ትልቅ የሆነ ኤግዛክት ቁጥር ስላልሆነ አሁን ሜንሽን ማድረጉ ተገቢ አይሆንም ብዬ ነው እንጂ በጣም ትልቅ ሪቨርስ ማድረግ ተችሏል በዛ ሲስተም ምክንያት። ቅድም ሜንሽን እንዳደረግኩት እንደ ሲስተሙን እያሳደግን መሄድ አለብን። እኛ ውስጥ ያለ ሰራተኛ ያንን ኢንፎርሜሽን አይቶ ለሌላ አሳልፎ በመስጠቱ በሌላ ቅድም ሜንሽን በተደረገው በሶሻል ኢንጂነሪንግ እንዳይጭበረበሩም ማድረግ የሚያስችል ሲስተም ደግሞ ኢምፕልመንት ማድረግ ያስፈልጋል። ሌሎች ያደጉ ሀገሮች ላይ ኢምፕልመንት የተደረጉትን ነገሮች ወይም ደግሞ ዲጂታል ትራንዛክሽን በደንብ ያደገባቸው ቦታዎች ላይ ፍራውዱ በጣም ከፍተኛ ስለሆነ ከእነሱ አንጻር ሲታይ የኛ አሁን ያለው ፍራውድ በጣም ትንሽ ነው። ግን የመጀመሪያ ስለሆነ ዲጂታል እያደገ ስለሆነ እና እንደዚህ አይነት ነገሮች ሲመጡ ያው ስለሚያስደነግጥ ነው ሰውንም። ሶ ያንን የሚመጥን ሲስተም ኢናንስ እያደረግን ኮንትሮሎቻችንን እያጠበቅን እንሄዳለን። ያንን ስናደርግ ግን ይሄ ዲጂታል እድገቱን ደግሞ መግታት የለበትም። ይሄ ባላንስ ተደርጎ ቴክኖሎጂ ሲመጣ ይዞ የሚመጣው ተገቢ ያልሆነ ነገር ይኖራል። ያው የሶሻል ሚዲያ ሲመጣ ይዞት የመጣው በዛም ጥሩ ነገሮች እንዳለ ሁሉ በጣም ብዙ መጥፎ ነገሮች አሉ። እያመዛዘኑ እያመጣጠኑ መሄድ ነው ያለው አማራጭ። ስለዚህ ያንን እያደረገ ይሄዳል ማለት ነው። ባንኩ በውስጥም የሰው ኃይሉን በደንብ አጠናክሮ በዲፓርትመንት ደረጃ ያንንም ቢውልድ እያደረገ ወደ ሪል ታይም ትራንዛክሽኖች እየታዩ ብሎክ የሚደረጉበት ሲስተም እያመጣን ነው ያለ ነው። ወደ ሁለተኛው ጥያቄ ሲሄድ ወደ ኮምፐንሴሽን ከስተመሮቹ ኢንቮልቭድ ያልሆኑበት ከሆነ አሁን የሶሻል ኢንጂነሪንግ ሲሆን ማውቂያ አሁን ለምሳሌ እኔ ለአንተ ትራንስፈር ባረግልህ እና አንተ ለእኔ ደውለህልኝ ትሪክ አድርገኝ ትራንስፈር ባረግልህ ተመሳሳይ ነው። እኔ ነኝ ትራንስፈር ያደረግኩት ወደ አንተ። በባንኩ በኩል ይሄንን ለማስተናገድም
አስቸጋሪ ይሆናል። ሌሎቹ ግን ቀደም የተገለጹ አሉ። በሲምስዋፕ በማረክ ውስጥ ያሉ ሰራተኞች ጋር በመሳጠር የሚደረጉ ነገሮች እነዛ ባንኩ እያየ አለ። ይሄንን የሚያጣራ ኮሚቴ አለ። በዛ ኮሚቴ ዲሲዥን መሰረት የሚመለስላቸው አሉ። የነዚህ ግን በህግ አግባብ መሰረት ልክ አንድ ሰው አሁን አካውንቱ ባንክ ላይ ሆነ እንጂ ከኪሴ አጭበርብሮ ብር እንደወሰደ ከዚህ በፊት ትዝ ይለኛል። አሁን እንግዲህ የቀረበ በፊት ሽዋሽዋ የምንለው ነበረ ሚዲያ ላይ በደንብ ተሰራበት። አሁን በዛ ሜተድ የሚሰረቅ ሰው አለ ብዬ አላስብም። ሁሉም ያውቀዋል። እነዛን ሜተዶች ሁሉም ሰው ያውቃቸዋል ወይም ይጠራጠራል። ያኔ በነበረው አሁን የሚመለስ የለም። እንደዚህ ተጭበርብር ያለው የሆነ አካል ይመልስልኝ ብሎ የሚጠይቅ ሰውም አይኖርም። ይሄም ተመሳሳይ ነው። ሜተዱ ነው የተቀየረው። የኛው በዲጂታል ሆነ፣ ያኛው ፊዚካል ሆነ። ዲጂታል ቻናሎቻችን ደግሞ ብር ናቸው። በቃ ዲጂታል የሆነ ብር ማለት ነው። ፊዚካል አይደለም፣ ዲጂታል የሆነ ብር ነው። ያንን እንደ ብር ብሩ እንደሆነ አስዩም አድርጎ ማንኛውም ባንክ ላይ ወይም ደግሞ ቻናሎችን ተጠቅሞ የሚያረጋቸው ትራንዛክሽኖችን በጥንቃቄ ማድረግ ይኖርበታል ማለት ነው። በዛ ያዚህ ወዶ ፈቅዶ በሚያደርገው ነገር ማካካሻ አይኖርም የሚል ነው። ትክክል። ግን የሚገርመው ምን ማለት ያቀልን ሳሉ ተያዥ ነገር ነው። አንዱን የምናውቀው ሰው ነው። የአንድ ቤተሰቡ አባል ናቸው እና በእንዲህ አይነት መልኩ ተጭበረበሩ፣ የተወሰነ ብር ተቀነሰባቸው እና ወዲያውኑ 951ም ያው እሷንም በኋላ ላይ ወደ ማጠቃለያ ላይ 951 ቶሎ የምትነሳበት ብዙ ሮሮም ስለሚነሳባት ማለት ነው። እና ወዲያውኑ ለባንኩ በዚህ መልኩ ሪፖርት ሲያድርጉ ሴትዮዋ ብሩ ተሸጋግሯል ወደ ሌላ አካውንት እና እንዲህ አይነት ነገር ባለ ከዛ ስልክ ይዘጋል። ያ ሲጠቀሙት ነው ስልክ ኢሚዲየትሊ ይዘጋል። አድራሻ የማጥፋት እንዲህ አይነት ነገር አለ። እንዴት የመከላከል ያስችላል የሚለውንም እሱ ላይ አንድ ፖይንት ያንሱልኝና ወደ ሌሎቻችሁ እመጣለሁ። ይሄን ነው መጀመሪያ አካባቢ ቀደም ሜንሽን እንዳደረኩት ነው። አንድ አካውንት ላይ ኮሌክት ያደረጉትና በተሻለ ያለው ኤክስፒሪየንስ ወደ ሌላ ባንክ ትራንስፈር ማድረግ ነው። ኢሚዲየት ሲሆን ምን እናረጋለን? በእኛ በኩልም ፎሎ ይደረጋል። በትራንዛክሽን ሌቭልም ወደ አንድ አካውንት በዛ ያሉ ትራንዛክሽኖች ፕሮሰስ የሚደረጉ ከሆነ ያንን አካውንት ብሎክ እናረጋለን። ብሎክ ካደረግን በኋላ ምንድነው የሚደረገው? ትራንስፈር ያደረጉትም ትራንስፈር የተደረገለት ሰውም ይጠየቃል። አንዳንድ ጊዜ እንደው በቃ ትሪኩ በጣም አስቸጋሪ የሚሆንበትም ጊዜ አለ። ምን ሊደረግ ይችላል? ያንተ አካውንት ኢንፎርሜሽን ይኖረኛል፣ ያንተንም ስልክ ይኖረኛል። ለዚህ አቶ ብርሃኑ ጋር ደውልና ብር ትራንስፈር ወደ አንተ እንዲደረግ አረጋለሁ። ከዛ ጋር አንተ ጋር ደውዬ በስተት ነው ይሄንን ብር ያስገባውልህ። አሁን ይሄ ደግሞ ሲሆን ማኔጅ ለማድረግ በጣም አስቸጋሪ ነው የሚሆነው። ለዚህ ይሄንን ብር ወደዚህ አካውንት ትራንስፈር አድርግልኝ። እንደዚህ አይነት ትሪኮችም ይኖራሉና ነገር ግን እኛ ፎሎ አድርገን እንደዚህ የተለየ እንቅስቃሴዎች ሲኖሩ ብሎክ ነው የሚደረገው። 951 ላይ የተነሳው ትክክል ነው። ማመጣጠን ይኖርብናል። አሁን የዲጂታል ትራንዛክሽኑ በከፍተኛ ሁኔታ እየጨመረ ነው ያለው። ከረንትሊ ንግድ ባንክ ላይ ነንካሽ የሆነ ትራንዛክሽን ወደ ኦልሞስት 60% ደርሷል። ከካሽ ንክኪ ውጪ የሚሰሩ ትራንዛክሽኖች በዲጂታል ቻናሎች ደግሞ ብቻ የሚሰራው ትራንዛክሽን 35% ላይ ደርሷል። አሁን ይሄ ትልቅ እድገት ነው። ከባለፈው በ2% ነው እያደገ የመጣው። ከዚህ በፊት በነበረውም እንደዚሁ እድገቱን እያሳየን የመጣው ወደፊት ደግሞ እንደ አገርም የተያዘ አቅጣጫ ስላለ ይሄ በደንብ እየጨመረ ይሄዳል። ከዚህ ጋር ተመጣጣኝ የሆነ የኮንታክት ሴንተር ያስፈልገናል። በሰው ኃይልም በቴክኖሎጂም ማደራጀት ይፈልጋል። አሁን ያለው የኛ ኮንታክት ሴንተር ከሰው ጋር ብቻ ተገናኝቶ የከስተመሮችን ጥያቄ አድረስ የሚያደርግ ነው። አሁን ሁለት ነገሮችን አስባናል። ከኢትዮ ቴሌኮም ጋር ነው አንዱን እየሰራን ያለ ነው። ለዲጂታል ባንኪንግ ራሱን የቻለ አንድ ኮንታክት ሴንተር እንዲኖረው እና ለሌሎች ደግሞ ኮንቬንሽናል ለሆኑት ወይም ደግሞ ከብራንች ጋር ለሚገናኙት ሌላ ኮንታክት ሴንተር እንዲኖረን እናደርጋለን። ጥሪዎቹ በጣም ስለበዙ ማለት ነው። የፍራውዱ አንድ ኢምፓክት ነው።
የትራንዛክሽን በራሱ ደግሞ መብዛትና የካስተመሮች ጥያቄ መብዛት መመጣጠን አልቻለም። እሱን ለማስተካከል ጥረት እየተደረገ ነው ያለው። ባጭር ጊዜ ውስጥ ተመጣጣኝ ይሆናል ማለት ነው። የሚደወለው ስልክ ኦሬዲ ያለነሱ ሶ የሰራተኛውንም ቴክኖሎጂውንም በዛ ሌቭል አድርጎ ደንበኛ በደወለ ኢሚዲየትሊ የሚያገኝበትን ሲስተም ደግሞ እየዘረጋን ነው ያለነው። ለክስ ተገብሩ ተነግሮናላችሁ በዛው እንተነከካለን። በትክክል ሁለቱ የሥራ ኃላፊዎች እንደገለጹት እንግዲህ ያው አጭብርባሪዎቹ በዚህ ልክ ባህሪያቸውንም ተገንዘበናል፣ ምን ምን እንደሚያደርጉም አይተናል እና እየደረሰ ያሉንም ኪሳራና ጉዳትም ገልጸውልናል። እንዴት ነው እናንተ ያስተናገዳችሁ ያላችሁት? እነዚህ ተጠርጣሪዎች ምንላችሁንም ተጠርጥረው ወደ አቅመ ክስም ደርሰው ቅጣት የሚያገኙ ምናምን ካሉ አጠቃላይ ህግ የማስከበሩን ነገር ቢነግሩን እስኪ አቶ ብርሃኑ። በጣም ጥሩ። አሁን አቶ ዳላክ ከገለጸው ውስጥ ጥሩ ነው የተገለጸው። አንዳንዶቹ በባንኩ የቴክኖሎጂ አቅም የማይመለሱ ይመስሉኛል። እንደሳያቸው ለምሳሌ አሁን ይቆጥቡ ይሸለሙ፣ በባንኩ ፍቃድ አይደለም። ጌታዬ ይቆጥቡ ይሸለሙ ደርሶታል፣ የደረሶት መኪና ነው። መኪና ለመስጠት ደግሞ ዶላር ትንሽ ስጠት ስላለ በብር ለመስጠት እንደፈለገው እና ቅድም ያልከውን ቁጥር ይሄንኩ እንዱ ገንዘብ እስከሚያልቅ ይሄ ወንጀለኛውና ተጎጂ ናቸው የሚገናኙት። ይህንን አሁን እኔ በባንኩ ቴክኖሎጂ የትኛው ቢያድግም በቅርብ ምላሽ ያገኛል ብዬ አልገምትም። ብዙ ህዝብ የተጎዳለው ደግሞ በእሱ ኦልሞስት 31 መዝገብ አለን። ሰግድ ነው ማለት ይህን ደግሞ አብዛኞቹ የሚሰሩት ከምዕራብ አፍሪካ የሚመጡ ኢምፖርተንት የቴክኖሎጂ ክራይም ይሄ ይመጣሉ፣ እዚህ ይቀመጣሉ፣ ቪዛ የላቸው ምን የላቸው፣ በቱሪስት ቪዛ ይመጣሉ፣ ቪዛቸው ኤክስፓየርድ ነው፣ ሶስት ወር አልፎታል፣ የሚካተላቸው የለም። ይህን ነው ፈረንጅ ጋር ፎቶግራፍ እየለጠፉ ሲሰሩ የሚሉት እና ይሄ ምናልባት እኔ አወርነስ በመፍጠር ነው ኢስራኤል የምገምተው። ቅርንጫፎች አሉ፣ ምኖች አሉ። አንድ የባንክ አካውንት ባንክ ሲከፍት ወይም ሞባይል ባንክ ሲከፍት ምን ማድረግ እንዳለበት በየቅርንጫፉ የሚሰጥበት አግባብ ካልኖረ በስተቀር እኔ አሁን ቴክኖሎጂ የፈለገው ቢያድግ ግለሰቦች በሚያደርጉት ንግግር አውጥቶ ራሱ ነው የሚከፍለው እኮ ገንዘብ ከኪሱ አውጥቶ ተበድሮ ምናምን እኮ የሚከፍለው ያን አገኘው እየመሰሉ እና ይሄ ከውጭ ሀገር መጣልቃ ኮምፒውተር ልኬላለሁ፣ ዶላር ልኬላለሁ 250 ሺህ የሚለውን ከቤት አውጥቶ ነው በካሽ የሚልከው፣ ያንን ባንኩ ሊከፍለው አይችልም። እና ይህ ደግሞ ብዙ ፐርሰንት የያዘ ነው። እና እነዚህ አወርነስ በመፍጠር ጉምሩክ ኮሚሽን አለ። ጉምሩክ ኮሚሽን ጉምሩክ የቅረ ክፍያ የሚከፈለው ምን ሲሆን ነው፣ የት ነው፣ አግባቡን ምን ሊነግር ይገባል። ባንክ እንዲህ ያልገቦች ገንዘቦችን ሞባይል ባንክ ተጠቃሚ፣ ሲቪር ተጠቃሚ፣ ምን ተጠቃሚ ምን ማድረግ እንዳለበት አወር ሲሆን ይሄ እየቀነሰ ይሄዳል የሚል አስተያየት አለኝ። ትልቅ ቴሌኮሙኒኬሽንና ባንኮችን እዛኛ የምናማቸው መረጃ መስጠት ላይ ነው። አሁን ብዙ ተጎጁ ንግድ ባንክ ነው። ቅድም ተለው አራት ባንኮች አሉ የግል ባንኮች፣ ሌሎቹ እስካሁን የሚሆኑ ናቸው። ያው ይደርሱባቸዋል። አሁን መረጃ ደግሞ የምንጠይቀው እኛ ብዙዎች ነው። ምክንያቱም ከንግድ ባንክ ተሰርቆ ወደ ሌላ ባንክ የሚጠልፈው ወደ ግል ባንክ የሚጠልፈው የመጨረሻ መረጃ የምናገኘው ደግሞ ቶሎ ማናገኘው ከንግድ ባንክ ነው። በጠይቀው ምርጫ ምንመስመርም ለምርመራችሁ የሚያግዛችሁ መረጃ የሚቆይብን የሱ ነው። የተጎዳውም እሱ ነው። የምናግዘውም እሱ ነው። ኦፍኮርስ ባንኩ የጋራችን ነው። የአይነት ችግር የሚቀረፍልን ቢሆን ብዙዎችን ቶሎ እናሰግዳለን፣ ብዙዎችን ለፍትህ እናቀርባለን። ውጤት ከኛ ብዬ ነው። ቴሌኮሙኒኬሽን አሁን በጣም ነው ምላሽ የሚሰጠን። ቶሎ ባለፈውም ተወቃቅሰን ነበረ እንደነገርኩ ቶሎ ቢሰጡናል እና ይሄ የሚስተካከልን ቢሆን ጥሩ ነው። ባንኮችም ቴሌግራሞችም ቴሌስራኞችም ችግር የሚገቡ አሉ። እሱ እንደ ማንኛውም ሰው ነው። የባንክ ሰራተኛ ስለሆነ ሳይሆን የቴሌ ስለሆነ ሳይሆን ማንኛውም ሰው ነው። አስር ሰው አስር ነው አለ ከቴሌኮሙኒኬሽን ሲም እየቀየረ እየሰጠ አዘግቶ እየሰጠ ምን የሚልቅ አሁን የሚታሰሩ አሉ፣ የተጠጥረው ማለት ነው። ከባንኮችም አሉ ቁጣቸው ባላቀውም አንዷ እርግጥ አሁንም አለች አሉ። ያ እኔ የባንኩ ስህተት ነው ብዬ አላምንም። ከዚህ ሂውጅ ባንክ ከሰላሳ ሺህ ማንም እንትን እንደዛ ላይ ጠፋ ብዬ አላምንም። ግን መረጃ በመስጠትና አወርነስ በመፍጠር በኩል የባንኮቹ ምንድን ነው የተጠረጠሩበት ወንጀል? የባንኮቹማ አብረው እየሰሩ ነው። የሞባይሉን ኮድ እየሰጡ የሰውየውን አካውንት ፕሮፋይል እየሰጡ ቅድም ያልከው እኮ አለ። ቅድም ያልከው አሁን የተላከ አለ። ስንት ጊዜ ቀን ሳይ እንደነበር 2 ሚሊዮን እንደሰረቀ ምናምን የሚያሳይ እኮ ምርመራ አለን። አሁን መግለጽ አያስፈልግም እና አለ እሱም አለ። እነሱም እየደረሱበት ነው እንዳደረጉ ይችላሉ። በምርመራችን እንግዲህ አሁን ቅድም እንደነገርኩ ወደ
613 መዝገብ ነው አሁን እየመረመረው ከመጋቢት ወዲህ ባለ ጊዜ ውስጥ ከዛ ውስጥ ወደ 70 ሚሊዮን ብር አካባቢ በየቀኑ ሲመረገው 64 ሚሊዮን ነበር ባለፈው ያደገን ያለው አሁን በዛኛ 57%ቱን አሰግደናል አልተወሰደም ከንግድ ባንክ ወጥቷል ሲና ባንክ ቢሆን ካፒታል ባንክ ወጥቶ የትብርስ እየተከታተል አሰግደናል ያ እንግዲህ ፍጥነት በጣም ይጠይቃል 34%ቱ ወጥቷል ተበትኗል ከ30%ቱም በርግጥ የተወሰነ ግማሽ ወጥቶ ግማሽ ቀረ ማምን አለ እንድዛለና እንታለ ዋናው የማስክ ደግሞ ኦፍኮርስ ተመረጃ ተወጥሯ ማለት ነው አንዱ ሆኖ ተጣሪዎቹ ተደራጅተው ነው የሚሰሩት ኦርጋናይዝድ ክራይም ነው እና አይገኙ ተጣሪዎች ማለት አሁን ከ200 በላይ ጸጥራለን በዚህ በ100 ምናምን መስገብ አሁን እነሱን መያዝ በጣም አስቸጋሪ ነውና አንዱ መፍትሄ የሚሆነው የኢሚግሬሽን የውጭ ዜጎችን የመጡበትን አግባብ የኑሮ ያሉበትን ሁኔታ ፍቃዳቸው ያለቀመውን ያላለቀመውን የሚካተበት አግባብ ቢኖር በጣም ስራችን ያቀለዋል ባንኩን ምንታገራለን ቢሮ ማስባውን ባለፈው ይዘናል በዚህ አይነት ዶላር ገንዘብ ላጥተማለን ማምያሩ ያዝናቸው ኤክስፐር እንትናቸው ዳታ እንደማን ነው ፓስፖርታቸው ኤክስፐር ከሆነ በጣም ብዙ ጊዜ አልፎታል እነሱ የመጡት በኢንቨስትመንት ነው ማነው በቱሪስት ቪዛ ነው ቱሪስት ለምሳሌ ማቆድረስ ዶላር ይዞ መጥቶ ገንዘብ ይዞ መጥቶ አገር እየጎበኘ ኢንቨስት ያደረገ ገንዘብ ያወጣ ምህር ነው እነሱ አንድ ብር ይዞ አይመጡ አንድ ብር እዙ እየሰለቁ ለመኖር ነው እነሱ እና እዛ ላይ የሚደረግ ጥረት የዘነን ወንጀል በጣም ይቀንሳል የሚል አስተያየት አለኝ በተረፈ ምርመራ በጣም ብዙ ነው እንግዲህ ምርመራው እንደምታውቁት ክሱ ይመጣል ክሱ መጥቶ ከተሰረቀበት ባንክ ያመሰረቁን በማሞባይል እንደሰረቀ እናያለን እደረሰበት እናያለን ያ ሁሉም ስራው በፍርድ ቤት መያዣ ማገጃ ማሞተሩ ምናሰግደው ምናምንና የህግ ክፍተትም ይኖርዋል በጣም ሰፊ ነው በዚህ ላይ የባንኮችም የቴሌዎችም ትልቅ ገዛም ሆነው አንደኛው ወደ ስክሬሽን ነው ሁለተኛ መረጃ ቶሎ በመስጠት የሚነርገው ጥጥብረት የሁላችንንም ገብ ለማሳካት ይረዳል የሚል አስተያየት ነው ያለኝ ለማጠቃለል ያው ይታወቃል አሁን ኢትዮ ቴሌኮምም የማንኛውንም የቴሌኮሙኒኬሽን አገልግሎት ሰው ማግኘት ከፈለገ 994 ላይ ደውሎ የትኛውን መረጃ በቀላሉ ያገኛል ምንም ሳይጨረበን ማጣራት እንኳን ከፈለገ የኢትዮጵያ ንግድ ባንክም ቅድም አቶ ዳላክ እንዳሉት የሆነ ነገር እንኳን ቢፈጠር ካሰራር ምናምን ጋር እዚህ ቅርንጫፍ ላይ መተህ ሪፖርት አድርገህ ተብሎ ምናምን የሚነገረው እና በስልክ በመናምና የሚነገር ምንም መረጃ የለም ተጠቃሚ ስለሆነ እናውቃለና ምን ማድረግ አለበት ሰው እንዳይጨረበር የሚል ካቶ ዳላክ እንጀምር ከዛ አጽጋ ያድርጎ እናጠቃላለን ያው ተለያየ አንግላን ስተናውል አንተም እንዳልከው ነው የሚሆነው ብዙዎቹ መጭበርበሮች እንደዚሁ ከዚሁ ከስልክ ጋር በተገናኙ ናቸው ከሶሻል ኢንጂነሪንግ ጋር የተገናኙ ናቸውና ቀደምም እንደገለጽኩት ባንኩ የከስተመሮችን አካውንት በሚመለከት ወይም ደግሞ እንደዚህ ይቆጥቡ ይሾለሙ ንግድ ባንክ ላይ የለም እንደዚህ አይነት ፕሮግራም ካረንትሊ የለንም ግን እነው ወደፊት ይኖራል ብለን بنናስብም በዚህ መልክ ሳይሆን የምንም አካውንት የሚስተካከል ወይም ደግሞ መረጃ የሚስተካከልበት በስልክ ምንም አይነት አግባብ የለም የውስጥ አሰራራችንም ስለማይፈቀድ ማለት ነው በተጨማሪ ከዚ ከይቆጥቡ ይሸለሙ በተጨማሪ ከዚ ካካውንት ጋር በተገናኘ ናሽናል ባንክ ባወጣው ህግ ላይ የደንበኛ መረጃን ማጥራት ነበርና እዛ በዛም ሰዓት ላይ እንደዚሁ ተመሳሳይ የማጭበርበር እንትኖች ነበሩ አካውንቱ እንዳይዘጋቦት እንደዚህ ተለማረግ ነው ይሄንን እንኩ ያሉ ተመሳሳይ ነገር አለ እሱንም ቢሆን ቢሮ ጠርታችሁ ነው ስታስሙልኝ ነበር አዎ ብራንች ላይ መረጃቸውን ብራንች ነው ዘይ መጡት መረጃ ማጥራት ማለት የታደሰ መታወቂያ ሜቢ ፎቶም ማስተካከል ከአስፈላጊ ከሆነ ሌሎችም መሞላት ያለባቸው መረጃዎች አሉ እነዛ መረጃዎች ተሞልተው ተፈርሞ ነው መረጃ የሚስተካከለው ወይም አፕዴት የሚደረገው any confusion ካለ ያልተጣራ መረጃ ካላቸው 954-951 ላይ ደውለው መረጃውን ማግኘት ይችላሉ ወይንም ደግሞ 1800 ብራንቾች አሉን የኢትዮጵያ ንግድ ባንክ እንደምታውቁት ከምን በላይ ተደራሽ ነው ለሰው ማንኛውም ብራንች ሄዶ ይሄንን መረጃ
ወይም ተደውሎ የተባላቸው ወይም በሶሻል ሚዲያም ሊሆን ይችላል ቀደም ሜንሽን እንደተደረገው አሁን በተጨማሪ ደግሞ እየመጡ ያሉ አሉ። ምንም አይነት ከባንክ መረጃ ሳይኖር የኔና ያንተን ሪሌሽንሺፕ Facebook ላይ አይተው ያን የሜቢ ወይ የኔን ዱፕሊኬት ያረግና ኮሙኒኬት ማድረግ ይጀምራል ከኔ ጋር ሶ እንደዚህ ያደረኩ ነው እስኪ ብር ላክልኝ የሚልም መጥቷል። አሁን ኤቲኤም ላይ አንድ ኤቲኤም እንደማይሰራ ሲያረጋግጡ እዛ ኤቲኤም ጋር አብረው ሰው እስከሚመጣ ይጠብቁና አብረው ይቆሙና ምን ያረጋሉ ሲሞክር አይሞ ስራ ይሰራል ሞክረው ይሉታል ሲሞክርም ቢለዋል ከዛ እንደ ይሰራል እኮ ብለው ካርዱን ይቀበሉታል። ካርዱን ይቀበሉና ምን ያረጋሉ እዛው ያስገቡና ያው ፒኑንም እዛው ቆመው አይተውታል ሰውየውን ካርዱን ቀይረው ይሰጡታል። ሰውዬው በቃ ኦ አይሰራም ብለው ይሰጡታል ግን ካርዱን ቼክ ያረጋግም ሲጀመር ለባንክም ሰራተኛ ቢሆን ካርዱንም ማንኛውንም የዲጂታል ቻናል ክሬዲንሻሎችን ወይም መገልገያዎችን አሳልፎ መስጠት የለበትም ለማንም ሰው የተሰጠው ለራሱ ብቻ ስለሆነ ማለት ነው ለደንበኛው ያንን በደንብ መጠንቀቅ አለባቸው። እንግዲህ ዋናው ነገር ግን በማንም ሰው ተታለው ወይም መረጃ ወስደው በዲጂታል ቻናሎቻችን ምንም አይነት ትራንዛክሽን ለማስራት መሞከር በጭራሽ የለባቸውም ነው። እሺ ያው ጥሩ ዲስከሽን ነው ቱቢ ሆነስት። ቀደም እንዳልነው የዚ አብዛኛው የሚሰራው ማጭበርበር በሶሻል ኢንጂነሪንግ ነው ብለናል። የመጀመሪያውን ያየነው ባይ ዘ ዌይ ሶሻል ኢንጂነሪንግ በሶስት መንገዶች ነው የሚሰራው። አንደኛው ሂዩማን ቤዝድ ነው ሰውን በማታለል ሰውየውን እውነተኛ የሚመስል የሆነ ታሪክ ክሬት አድርገው ከሱ የሚፈልጉት ኢንፎርሜሽን መውሰድ አንዱ ሂዩማን ቤዝድ ነው። ሁለተኛው ደግሞ ሞባይል ቤዝድ ነው ወይም ደግሞ አፕሊኬሽን ቤዝድ ማለት ነው። ለምሳሌ አሁን እንደውም ትንሽ ትንሽ እየቀነሰ መጣ እንጂ በአንድ ወቅት በተለይ ቴሌኮም ውስጥ ማለት ነው ማይቱቴል አፕን ልታቁት ትችላላችሁ። ማይቱቴል አፕ የሚመስል ራሱን የሚመስል ሌላ አፕሊኬሽን ዴቨሎፕ ያደርጋሉ ዴቨሎፐሮች። እሱን በወይ በቴሌግራም ግሩፕ ሊሆን ይችላል ወይ ደግሞ ሶሻል ሚዲያ ላይ ፖስት አድርገውት ያንን ዳውንሎድ ያደረጉ ሰዎች ዘይ ቲንክ ዛት የኢትዮ ቴሌኮም ሰርቪስ እየተጠቀሙ ነው ከባክን የሚሰራው የሆነ ባላንሳቸውን ወይ ደግሞ ሌላ ገንዘብ ያስተላልፉ ሊሆን ይችላል ማለት ነው። ይሄኛው ሞባይል ቤዝድ ይባላል። ሌላኛው ደግሞ ኮምፒውተር ቤዝድ ወይ ኮምፒውተር ቤዝድ የሚባለው አለ። ኮምፒውተር ቤዝድ ደግሞ ኢሜል ብዙ ሰው ኢሜል ሲጠቀም በኢሜል ወይ ደግሞ የሆነ መረጃ በኢሜሉ ይላክለትና ያንን ኢሜል ክሊክ አድርጎ የሚፈልገውን እስቲ ቁጥርህን አስገባ ፓስወርድህን አስገባ ሚል አይነት ነገር አስገብቶ ያንን ፓስወርድ ደግሞ ቀደም ዳህላክ እንዳለው መሰጠት የሌለበት ለሌላ ሰው መሰጠት የሌለበት ፍራውድስተሩ ያገኘዋል በሱ ደግሞ የሚፈልገውን አክሽን የሚወስድበት ሁኔታ አለ ማለት ነው። ስለዚህ ሁሉንም ደንበኞች የኢትዮ ቴሌኮም ደንበኞች ሆኑ የባንክ ደንበኞች ዲጂታል ላይ ሁሌ سنጠቀም መጠንቀቅ ያለብን ነገር ሁሉም ነገር እጃችን ላይ ስለሆነ ምንነካቸው ነገሮች በጥንቃቄ ማየት ያስፈልጋል ብለን እናምናለን። የተወሰኑትን ግን እኔም ሜንሽን ለማድረግ ፈልጋለሁ። አንደኛው ቀደም ዳህላክ ያለው ነው ባይ ዘ ዌይ ፓስወርድ ወይም ደግሞ የይለፍ ቃል ኦር ፒን እኔ ብቻ ላቅ የሚገባኝ ኢንፎርሜሽን ነው። ስለዚህ ያንን ለማንኛውም ሰው ኢቨን ለ ዘመዴ ጓደኛ አሁን በትውውቅ የሚወሰድበት ሁኔታ አለ ማለት ነው። ያ ነገር ብዙ ጣጣ ሊያመጣ ስለሚችል ኢቨን የቤተሰብ አባላት ራሱ ባያውቁት ይመረጣል ይሄንን ደንበኞች ሲሪየስሊ ቢወስዱት። ሁለተኛው ደግሞ አሁን ላይ በቀላሉ ሶሻል ሚዲያ ላይ ቀደም ዳላክ ብሏል ካይንድ ኦፍ ኮፒ
ኢሚቴት ኢምፐርሰኔት እያደረጉ ልክ እኔ ከዳላ ጋር እንደማወራው አይነት ነገር ሰሞን ግን መሃል ላይ ገብቶ የሚያወራበት ሁኔታ አለ። ያንን ደግሞ የሚፈልገውን ኢንፎርሜሽን ሊያስቀምጥ ይችላል። ይሄ ደግሞ ስሩ ሶሻል ሚዲያ ነው ዩዥዋሊ ማለት ነው። ይሄንን ደግሞ ሶሻል ሚዲያ ላይ ምንም አይነት ሴንሲቲቭ የሆኑ መረጃዎችን ለማንም ለማያውቁትም ኦር ለሚያውቁት አካል አለማስተላለፍም በጣም ክሪቲካል ነው። ሌላ ቀደም ሲጠቀስ ነበረ፣ ለምሳሌ ከእኔ ጋር አንድ ሜሴጅ ሊደርሰኝ ይችላል፣ ይሄን ያህል ብር ከዳህላክ አካውንት ወደ እኔ ተላልፏል የሚል ሊመጣ ይችላል። የመጣው ግን ከማን ነው ብዬ መጀመሪያ ቼክ ማድረግ አለብኝ። ሲቢኢ የሚልከው አለ፣ የሲቢኢ ሾርት ኮድ አለ፣ ኦር ሲቢኢ ብሎ ነው የሚልከው። አንዳንዴ ግን ምን ይሆናል፣ በደንበኛ ቁጥር ይመጣል። ያ ደንበኛ ኢሚዲየትሊ እኔ ጋር ደውሎ አይ ጸጋዬ በስተት ነው ያስገባሁት፣ እኔ ደግሞ አይ ብዬ ወዲያው ልመልስለት እችላለሁ ማለት ነው። ስለዚህ እንደዚህ አይነት እንትኖችንም እንትን ለመከላከል ከየት ነው የሚላከው ሜሴጁ የሚለውን ነገር መጀመሪያ ቼክ ማድረግ፣ ቅድም የጠቀስኩት ወደ 650 ሺህ ቁጥሮች የሚታለሉበት በብዛት የሆነ ሜሴጅ ከኢትዮ ቴሌኮም እንደተላከ ያስመስሉና ደንበኞቹን እንደገና እነዛ ደንበኞች ከሰው የወሰድኩትንማ መመለስ አለብኝ ብሎ ለመመለስ ይሞክራል፣ በዛ ጊዜ ይጭበረበራል። ስለዚህ ቁጥሩን ግን አላዩትም። ኢትዮ ቴሌኮም ሜሴጅ ሲልክ በዚሁ አጋጣሚ ወይ ኢትዮ ቴሌኮም ይላል፣ ወይ ደግሞ 994 ከ994 ወይም ደግሞ 127 ከቴሌብር ጋር የተያያዘ ከሆነ ማለት ነው። ስለዚህ ይሄንን አይቶ እርግጠኛ ነኝ ሲቢኢም እንደዚህ አይነት እንትኖች አሉት። መጨረሻ ላይም በዚህ እችን አጋጣሚ ተጠቅሜ መጥቀስ የምፈልገው ይሄ ነገር በጣም እየተንሰራፋ ስለመጣ አዲስ ሾርት ኮድ ክሪኤት አድርገናል እኛ 9090 ምትል ማለት ነው። 9090 ላይ ኤኒ የባንክም ይሁን ባይዘወይ አብረን ስለምንሰራ የቴሌኮምም ሪሌትድ ይሁን ኤኒ ጥቆማ ከዲጂታል ሰርቪስ ላይ እያጭበረበሩ ነው ወይም ደግሞ ፌስቡክ ላይ የሆነ የማይሆን ሜሴጅ ለማጭበርበር ፖስት የተደረገ ኤኒ ጥቆማ ካለ እዚህ ላይ በነፃ ቴክስቱን ወር ቁጥሩን ካደረጉልን እኛ ደግሞ ፋርዘር ኢንቨስቲጌሽን ሰርተን ለባንክ ከሆነ ለባንክ፣ ለፌዴራል ፖሊስም ከሆነ ለፖሊስ አካላት የምንሰጥበት ሁኔታ ይኖራል ማለት ነው። ስለዚህ አብረን ተቀናጅተን በተለይ ደግሞ የሰውን ባይዘዌ አሁን በቴክኖሎጂ ኦልሞስት እየጠፋ ነው። ይሄ በቴክኖሎጂ ክፍተት ፍራውድ የሚሰራበት ሁኔታ ኦልሞስት እየጠፋ ነው። ቅድም አቶ ብርሃኑ ብለውታል። አሁን በጣም ዓለም ራሱ እየሰራበት ያለው በሰው በኩል የሚመጣው ነው። ሰውየውን በማሞኘት ሰውየውን በማታለል የሚመጡትን የመከላከል ሂደት ደግሞ ዋናው በቃ አንድ ናት ባይዞ አዌርነስ ነው። አዌርነሱ ደግሞ ይኸው ይሄ መድረክ አለ፣ ሌሎችም ሬዲዮ፣ ሁሉም እኛም በኢትዮ ቴሌኮምም ባንኮች፣ ሁሉም ሴክተሮች አዌርነሱን ኖቶሊ የደንበኛን ብቻ ባይዘወይ የራሳችንም ሰራተኞችም ከኛ ጋር አብረው የሚሰሩ ፓርትነሮችንም ጠቅላላ አዌርነስ እየሰጠን ስንሄድ እየቀነስን የምንመጣበት ሁኔታ ይኖራል እላለሁ። መጨረሻ አቶ ብርሃኑ የሚሉት ካለ? አመሰግናለሁ። መጨረሻ የምለው ብዙዎችን አቶ ዳላክና ወንድም አስተልፈጫዋል። አንድ የምሳሌ ልሰጥህ ፈልገው ግን አሁን ብዙ በሶሻል ኢንጂነሪንግ የሚበሉ ሰዎች ብዙዎቹ ቅድም እንደነገርኳቸው በእጃቸው አውጥተው ነው ከኪሳቸው አውጥተው ነው የሚያስገቡላቸው። እንድምታው ምንድን ነው? ልክ ነጭ ከደወለ ነጭ ከመጣ ገንዘብ ተርፎት የሚረዳው ሰው እየፈለገ እንደሆነ አድርጎ የማየት የዋህነት አለ። ኦልሞስት ከያዝናቸው ኬዞች ሁሉም በዚህ መንገድ የተወሰኑ ናቸው እና የፈረንጅ ጋር አትደዋውላልም ከደወላችሁና ጥቅም አመጣለሁ ካለ ለምን ሊሰጠኝ አስቧል ብሎ መጠየቅና ፈረንጅ እንደሆነ ሁሉ ነገር የሚሰራው እንደ ማንኛውም ሰው ገንዘቡን ቆጥቦ ነው የሚጠቀመው፣ በፕሮግራም የሚጠቀመው ምንም የሚያደርገው የለም። ከኢትዮጵያ ሰው የተለየ ገንዘብ አጠቃቀም ያለው የለም። እና የሆነ ነገር እውነት ነው ብላችሁ ካመናችሁ እንኳን ለሚመለከተው አካል ለፖሊስ ወይም ለቴሌ ወይም ለባንክ በመነጋገር ለህዝብ ነው የማስተላልፈው፣ በመነጋገር ችግራችሁን ቀድሞ መቅረፍ እንዳለበት ለመግለጽ ነው። ሁለተኛ ቅድም የገለጽኩት ይሄ ከውጭ ሀገር የመጡ የቱሪስት በቱሪስት መልክ የመጡ ሰዎች ጊዜያቸው መገደብ አለበት፣ ክትትል ያስፈልጋቸዋል። ይህንን ኢምፖርት ያደረጉት ወንጀሉን እነሱ ናቸውና ጥንቃቄ ያስፈልጋል የሚል ነው። ሌላው ቅድም እንደተገለጸው ሞባይልን በጥንቃቄ መያዝ ያስፈልጋል። ማንኛውም ሰው ሞባይል ውስጥ ሚስጥር ኮድ ያለማስቀመጥ
እንዳይጠፋ መጠንቀቅ፣ እኔ ፓስወርድ አለመስጠት፣ የሰዎችን ቀረቤታ መወሰን። አንዳንዶች ያንዱን የቴም እንትን ሚስጥር ሌላ ያውቀዋል፣ ያኛው ዝኖ ሌላ ያውቀዋል። በዚህ የመጡ ወንጀሎች ብዙ አሉ። የቴማን አብረው እያደሩ አብረው እየዋሉ ከአንዱ ቴም ወደ አንዱ ቴም የሚሰርቅ ብዙ አለ እና የመጠንቀቅ እንዳለበት ነው መግለጽ እንፈልገው። ባጋጠመ ጊዜም ለአካባቢው ፖሊስ፣ ለአካባቢው ባንክ፣ ለአካባቢው ቴሌኮሙኒኬሽን ሰራተኛ ማመልከት እንዳለባቸው ነው መግለጽ እንፈልገው። በመጨረሻ መናገር እንፈልገው ግን ባንኮቹ ይህን አዌርነስ ክሬሽን በትጋት የሚሰራበት አጋጣሚ ቢኖር፣ ህብረተሰቡ ደግሞ እንዲህ ሌቦቹ አብረው ነው የሚኖሩት ከህብረተሰቡ ጋር። አንዳንዶችን ብዙ ያውቃቸዋል። ምን አገባኝ አልናገርም እኔን አልነኩኝ በሚል ነው እና ህብረተሰቡ እንዲህ አይነት ሰዎች አንዳንዶቹ በወንጀል እየተፈለጉ ናቸው። አንዳንዶቹ ታስረው በዋስ የወጡ ናቸው። አንዳንዶቹ ገና እየፈጸሙ ያልተያዙ ናቸው እና እንዲህ አይነት ጉዳይ እይታ ሲኖረው ለሚመለከተው ፖሊስ በማመልከት ይህን እንዲታበል ቢሆን ጥሩ ነው የሚል አስተያየት አለኝ። አመሰግናለሁ። መልካም ነው። እንግዲህ ያው እንትኑ ጉዳዩ እየረቀቀ ከመምጣቱ ጋር ተያይዞ ሰፊ ጉዳዮች ማንሳት ይቻላል። ከዚህም በላይ ግን ደግሞ ግብረ መልሱንም እያየን በቀጣይ ደግሞ የምናነሳቸው ጉዳዮችም ይኖራሉ ብለን እናስባለን። በጣም ነው የምናመሰግነው የተከበራችሁ ተመልካቾቻችን። የዛሬው የወቅታዊ ዝግጅታችን በተለይም ደግሞ ቴክኖሎጂን በመጠቀም እየተደረገ ያለውን የማጭበርበርና የማታለል ስራ በተመለከተ ያነሳነውን ውይይት በዚህ ቋጭተናል። ለዚህ ውይይት ቀና ትብብር አድርጎ እዚህ የተገኙ በፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ የፋይናንስ ንግድ ነክ ወንጀሎች ምርመራ መምሪያ ኃላፊ አቶ ብርሃኑ አባትና እንዲሁም ደግሞ በኢትዮጵያ ንግድ ባንክ የኢትዮጵያ የዲጂታል ባንኪንግ ምክትል ፕሬዚዳንት አቶ ዳህላኪ ገዙና አቶ ጸጋይ አማኑኤል የኢትዮ ቴሌኮም የመረጃ ደህንነት ዋና ኃላፊ እዚህ መታችሁ ለሰጣችሁ ማብራሪያ እጅግ አድርገን እናመሰግናለን።